ሰላም ተመልካቾች ቤኪ ከቤኪ ኢንፊኒቲ ዛሬ ያው በክፍል 2 ፕሮግራሜ ዛሬ ይዤላችሁ የመጣሁት ሁለት ቡቶችን ነው ማስተዋወቅላችሁ ዛሬ ኦንላይን በርናስ ላይ ዛሬ ግን ለየት የሚለው አንድ የኢትዮጵያ ቡት ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ኤሌክትሪክ ክሊክ ቡትና አሪፍ ቢቲንግ የሚባሉ ናቸው። ሁለቱም ቡቶች በስትክክል ይሰራሉ። እኔ እርግጠኛ ነኝ ቡቶች ናቸው። አሁን ወደ ቀደለው እንግባ። ቴሌግራም ላይ እንደምትሄድ መጀመሪያ እስቲ ከኢትዮጵያ ጀምረና አሪፍ ቢቲንግ እናሳያችሁ። ያው አሁን ለምሳሌ አሪፍ ቢቲንግ ይሄው እንደምትሄድ አሪፍ ቢቲንግ የእግር ኳስ ውድድሮች ላይ የሚያደርጉት ክለብ የኢኮኖሚ ያክል ብር በመመደብ አሸናፊ መሆን ይችላሉ። በእንግሊዝኛም በአማርኛ ማለት ይችላል። አሁን ለምሳሌ በአማርኛ እንመረጥ። ያው እንደምታዩት ብዙ ነገሮች አሉ። ውድድር እና ቀሪ ሂሳብ ኮይን ብዙ ሌሎች አጋር ጨዋታ ላይ መደቦች ያደርግ እርዳታ ተጨማሪ የሚሉ ነገሮች አሉ። ሁሉንም በቀጥታ ተከታተሉ። አሁን ለምሳሌ ውድድርና ቀሪ ሂሳብ እናደርግ ያለን ውድድርና ቀሪ ሂሳባችን ነው የሚገልጽልን። እንኳን አላሳያችሁ ምን ይወጣልና ያለን ዌልካም ኮይን ተጠቅመን 10 ኮይን ተጠቅመን የመለያ ቁጥር ይሄ ነው። ደግማችሁ ወጥቼ እገባለሁ ማለት የሚባል ነገር የለም። አንዴ ተመዘገበ ነው የግድ ዲሊት ቻት ማድረግ አለባችሁ ድጋሜ ለመግባት። ስለዚህ ያለን ሂሳብ በዚህ ነው። አንድ ጨዋታ በ10 ትንሹ ሚኒመሙ 10 ኮይን ለመመደብ አሳያችኋለሁ። ኮይን መውሰድ ከፈለገን ኮይን ግዙ እንልና ከስልክ ቁጥሩ በሲስተም ያልተዘገበ የኛ ስልክ ቁጥሩ መመዝገብ አለብኝ። ሼር ኮንታክት ብሎ ይሄው እንደምትል ቁጥሬን መዝግቧል። ከዛ ኮይን ግዙልንና ሞባይል ባንኪንግ አየር ሰዓት ባላንስ ሁሉ መግዛት እንችላለን። ለሱም ልከን እኛ ሳንቲም እናገኛለን ማለት ነው። የአሪፍ ቢቲንግ ሳንቲም እናገኛለን ማለት ነው። አሁን ስለማያስፈልገን በመግዛት ለሌሎች ያጋሩ የሚሆን ሪፈራችን ይሄ አንድ ኮይን ይሰጣል። እንደምታዩት የሪፈራል ሊንክ ለኮይኖች በማጋራት ተጨማሪ ኮይን እንደ ጉርሻ ማግኘት ይቻላል። አንድ ሰው በእናንተ ሊንክ በገባ ቁጥር አንድ ኮይን ያገኛሉ ይላል። 10 ሰው ካገኛችሁ 10 ማለት ነው። ከመቶ ሪፈራል በላይ ኮይን አይከፈልበትም ይላል። ከመቶ ሰው በላይ ሪፈር ማድረግ አትችሉም ይላል። ምክንያቱም ብር ያው ስለሚወጣ ነው። በኢትዮጵያ ግን ይሄ ከባድ ስለሆነ የጨዋታ ውጤቶችን ማየት እንችላለን። እዚህ ጋር የጨዋታ ውጤቶች ከፈለግን ከዚህ ይሄ ሁሉ አሉ። የዛሬ ጨዋታዎች ያው እንደምታየው 3 ከሱፐር ሊግ ውስጥ ከሲሪያ ከሁሉም ውስጥ አሉ። ተመለስን በለውና ከዚህ ውስጥ ከሁሉንም ውስጥ ጨዋታ ውጤት ማየት እንችላለን። ጨዋታ ላይ መድቡን አሁን እኛ የምንፈልገው ጨዋታ ላይ መድቡ እንለዋለን። ከዛ ይሄ ሁሉ አማራጭ አሉ። እንደምታዩት የዛሬ ጨዋታዎች ብለን የዛሬ ጨዋታዎች ላይ መመደብ እንችላለን። ብዙ የተመደባቸው ጨዋታዎችም አሉ። ይሄ ሁሉ የሀገራት ሊጎች ናቸው። እንደምታያቸው ሲሪያ ቻምፒየንስ ሊግ የሴቶች ቻምፒየንስ ሊግ ምን ይልል ነገር ሁሉ ነገር አለ ማለት ይቻላል። ከኢትዮጵያ ውጪ ማለት ነው። ኢትዮጵያ አሳስከና ምንም ጥቅሙ ስለማይታይ ነው ያልጨመረበት ይመስለኛል። እንግዲህ ያው ይቅርታ አድርጉለት ስላልጨመረ ብራችን 50 ኮይን ከደረሰ 5 ብር የሞባይል ካርድ ደረሰ። ምክንያቱም 5 ጨዋታ አሸንፈን ማለት 5 ብር ሞባይል ካርድ ይላክልናል ወይ ደግሞ 5 ብር ማውጣት እንችላለን ማለት ነው። ግን የ5 ብር ያው በባንክ ማውጣት ትንሽ ከበድ ይላልና ወደ ሞባይል ካርድ ቀይራችሁ እንዲያወጣላችሁ ማድረግ ይችላል። ቁጥራችሁ ልካችሁለት ይሄ በቃ አሪፍ ቡት ነው። ኢትዮጵያዊ ነው። የታመነ ነው። ያጭበረብረናል ምናምን ብሎ ማሰብ የለም። እርዳታ ማድረግና ተጨማሪ የፈለግነውን መላክ እንችላለን ለእሱ። ወደ ቀጣዩ ስገባ አሳያችሁ። እንግዲህ ኤሌክትሪክ ክሊክ ቡት ይባላል። ይሄ የውጭ ሀገሮች ነው። እንደምታዩት በዚህ ቡት እንዴት አድርገን ብር ማግኘት እንደምንችል ገልጸናል። የእነሱን ዌብሳይት ቪዚት በማድረግ ለ10 ሰከንድ ወይ ለ20 ሰከንድ ብር ይሰጠናል ማለት ነው። ቪዚት ካደረግን ሜሴጅ ቡት አለ። የሰውን ሜሴጅ አስተዋውቀው እናንተ እዛች ገብታችሁ ከዛኛው ቡት ወደ ኤሌክትሪክ ክሊክ ውስጥ ልጉለት ብር ይሰጣችኋል። እና ደግሞ ቻናል ጆይን ካደረጋችሁ ለአንድ ሰዓት ወይ ደግሞ እሱ ለሚሞላው ሰዓት ጆይን ካደረጋችሁ ይሰጣችኋል ማለት ነው። አሁን እንዴት ማድረግ እንደምችል አሳያችኋለሁ። ቪዚት ሳይት እንበለው። ቪዚት ሳይት ከዛ አሁን እንደምታዩት ጎ ዌብሳይት እንበለው። ጎ ቱ ዌብሳይት እንበለው። ኦፕን
ኦቨር ብለውና እንደምትሄድ ወደዚህ ማስታወቂያ ከቶኛል። አሁን ጆይን ማለት አይጠበቅብኝም። ቪዚት ካደረኩኝ ዝም ብዬ ባክስ ነው ይሰጠኛል ማለት ነው። መታወቅ ስለሆነ 1125 ኤሊቲ ይሰጡኛል። አሁን ሁለተኛ እንደዚህ ያደረኩኝ መቀጠል እችላለሁ። የማይሰራላችሁ ከሆነ አልሰጣችሁ ካለች ደግሞ ስካይፕ ትሉታላችሁ እና ወይ ደግሞ ሪፖርት ታደርጉታላችሁ ምን እንዳስቸገራችሁ። ሌላኛው ደግሞ ሜሴጅ ቦት ነው ያሳያችሁ። ሜሴጅ ቦት አሁን እንደምትልስ ጋር ሜሴጅ ቦት ትሉታላችሁ። ከዛ ዶታ ፎር ፋርሚንግ የሚል ሌላ ብር ማግኛ ቦት ውስጥ ከቶኛል። ከዚህ አንድ ፎርዋርድ አደርግለታለሁ ማለት ነው። ፎርዋርድ ካረኩ በኋላ ፎርዋርድ ባደርግለት ወደ ኤልቲሲ ክሊክ ይቅርታ ትንሽ ስልኩ ሴንስ ማድረግ ላይ ትንሽ ስለሚያስቸግረኝ ነው። አንዳንዴ እንደዚህ ያደርገው ድርቅ ይላል። ወደ ኤልቲሲ ይቅርታ አላኩለት ማለት ነው። አሁን ከዚህ ባክልና ይሄው እንደምትት ድጋሚ 1625 ኤልቲ ሰጥቶኛል። አሁን እንደዚህ ያርክ ማለት ያለው ጆይን ቻት እንለዋለሁ። ጆይን ቻት ሰዓት ያስፈልገዋል። አሁን ጎቱ ቻናልን በለው ጆይን ቻት ጎቱ ቻናል ጆይን እንለዋለን። ባክላ ነው ጆይን እንለዋለን። እሱ አረጋግጦ ካለን ያረጋግጠን ይሰጠናል ማለት ነው። ያው እንደምታዩት ለ2 ሰዓት ቆይ ይለኛል። ለ2 ሰዓት ቻናል ላይ መቆየት አለብኝ። ከዛ ነው ብር ቆጥሮ የሚሰጠኝ። እንደዚህ ያደረግን መጠቀም እንችላለን። ባላንሳችን እዚህ ጋር ስንት እንዳለ ማየት እንችላለን። ያው እንደምታዩት 750 ኤልቲሲ ያለኝ አንድ ኤልቲሲ 58 ዶላር ነው በቃውን ካልጨመረ እስከ 64 ሊደርስ ይችላል። 58 ዶላር ነው በኢትዮጵያ 1000 አካባቢ ይደርሳል። 1500 አካባቢ ይደርሳል። በኢትዮጵያ በፔፓል ማውጣት ትችላላችሁ ማለት ነው። ዊዝድሮ ማለት እንችላለን። ዊዝድሮ ትንሹን ውስጥ የሚላችሁ 30 መድረስ አለበት። አሁን እዚህ ጋር 40 ነው። 4 ከደረስኩኝ አሁን ዊዝድሮ ማድረግ እችላለሁ። እንደምታዩት ሪፈራል አለ ለሰው ማስታወቂያ ነው። እዚህ ጋር ይሄን አስታውቀን ብር ይሰጣል ማለት ነው። እንደምታዩት 15% ቆርጦ ለኛ ይሰጣል ማለት ነው ከሰጠነው ጓደኛችን። ለዛው የነበረው ይሄን ይመስላል። ያለፋችሁ ቪዲዮ እንደምን ከሰብስክራይብ አድርጋችሁ ቤና ተጫዋች ነው። ከዚህ በኋላ ለመለቀው ቪዲዮዎች ይጠቅማችኋል። ከዚህ በኋላ የምለቃቸው ቪዲዮዎች በዚህ ኦንላይን መኒ ላይ የተኮሩ ይሆናሉ። አብዛኞቹ ዋይፋይ ፊንግ ላይ ብዙ ቴክኖሎጂ ላይ የተኮሩ ይሆናሉ። ለዛሬ ይሄን ይመስላል። እንግዲህ ሰብስክራይብ ማድረግ እንዳትረሱ፣ ሼር ማድረግ ይቻላል። ኮሜንት ማርኩኝ። የተሻለ ቪዲዮ እንሰራ ከፈለጋችሁ ኮሜንት ማድረግ እንዳትረሱ። ባይ ባይ።